ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ዶክተር አክሊሉ ሀብቴና የ50 ዓመት የትዳር ጓደኛቸው ወይዘሮ ሰላማዊት ወልደ አማኑኤል በመኖሪያ ቤታቸው ስላስተናገዱኝ፣ ልጆቻቸው ሙዚቀኛው ቴዎድሮስ አክሊሉና ባለቤቱ ቀጻላ ሰይፉ ይህንን ቃለ መጠይቅ ለማድረግ ስለረዱኝ ከልብ አመሰግናለሁ። ከዶክተር አክሊሉ ሀብቴ ጋር በስልና በተለያዩ ፎቶግራፎች ባጌጠው መኖሪያ ቤታቸው ውስጥ በሚገኘው በመጽሐፍት በተከበበው መስተዋት ቤት ቢሮአቸው ውስጥ ለረጅም ሰዓታት ስለ አገራችን የትምህርት ጉዞና ስለ ራሳቸው ሕይወት አጫውተውናል። አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ፣ ስለ ዝግጅቶቻችን ስለምትሰጡን ክብር ከልብ እናመሰግናለን። በያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አክሊሉ ዩኒቨርሲቲ ኮሌጅ መምህር ሆነው ስራ የጀመሩት በ54 አካባቢ ነበር ይመስለኛል። በተለያዩ ደረጃዎች ሰርተው በ1966 አብዮት መጣ። እርሱ መልቀቂያ ያቀርባሉ ለንጉሱ። ለምን አልተባሉ? ለምን በዚህ ጊዜ አልተባሉ? ይንገሩ። በዚያን ጊዜ ዩኒቨርሲቲው ተዘጋ። አዎ እንደሱ ነው። ዩኒቨርሲቲው ተዘጋ። እኔ ተማሪዎች ወጡ። በበርከት ያሉት ወጡ። እኛም የዩኒቨርሲቲው አገልግሎት ከሞላ ጎደል እኮ ተቋረጠ። ከዚያም በኋላ እኔ የዩኒቨርሲቲው ሰባቲካል እኔ ሰባቲካል የወሰድኩት በልጅ ካሳ ፕሬዚደንት በነበረው ጊዜ በ65 ዓመተ ምህረት በፈረንጆች ሰባቲካል ወሰዱና ጥናት ሰሩ። ጥናት አደረገው። አንድ ዓመት ወስጄ ሰፊ ጥናት ነው። ምን ነበር ጥናት? ጥናቱ በመሰረቱ መምህራን የማስተማር ስራቸውን እየለቀቁ በፍጥነት የሚሄዱበት ምክንያት ምንድን ነው የሚል ነው። በዚያን ጊዜ ባንኮች የተከፈቱበት ነው። የህዝባዊ ኑሮ እድገት ሚኒስቴር አዲስ ሚኒስቴር ሆኖ የተቋቋመበት ነው። እነዚህ ይሄ ደግሞ አስተማሪዎችን የሚጋብዝና የሚቀበል የሚወስድ ነበር እና ብዙ መምህራን ከስራቸው እየለቀቁ ይወጡ ነበር፣ በቁጥር ብዙ የሆኑ እና ለምንድን ነው የሚለውን ጥያቄ ለመዳበስ ነው የፈለግኩት። አንደኛ ይሄ ነው። ቀልድ ነበረ እኮ አይደለ? እንግሊዘኛ አስተማሪ ነው። ገርል ብሎ ማስተማር ሲገባው ይሄንን አዛብቶ ያስተምራል። እና ለምንድን ነው አንተ እንዲህ ብለህ የምታስተምረው ሲባል በ182 ብር ታዲያ እውነቱን ነግሬ ላስተምር ነው አለ እየተባለ ይቀልድ ነበር። እኔ ጥሩ ድል ነበር፣ መጀመሪያ በጣም ጥሩ ድል ነበር። አንደኛ የትምህርቱ ይዘት ምንድን ነው የሚለውን ሁሉንም በዝርዝር ባላይ በየሄድኩበት ክፍለ ሀገር የተወሰኑ ክፍሎች ውስጥ ገብቼ አስተማሪው ሲያስተምር ቁጭ ብዬ ተመልክቼ ሁኔታውን ለመገምገም እድል አግኝቻለሁ። ያን ጊዜ አንዱ ይሄ ነው። ሁለተኛ የመምህራኑ ኑሮ፣ የመምህራኑ ችግር ምን እንደሆነ ለማየት ችያለሁ። ይገርምሻል፣ ብዙ ቦታ ደሞዛቸውን እንኳን 2 ወር 3 ወር ሳያገኙ በብድር የሚኖሩ ነበሩ። መምህራኑ ማለት ነው። መንገድ የለም። በትምህርት ሚኒስቴርም በኩል በዚያን ጊዜ በእውነቱ ይህንን ጉዳይ እንደው እንደ ችግር አድርጎ በሚገባ የሚከታተለው ትኩረት የተሰጠው አልመሰለኝም። በማናቸውም ሁኔታ አስተማሪዎቹ ለነጋዴዎች ተገዢ ሆነው ነበረ፣ ብድር እየተበደሩ በመጨረሻም ለቆ መሄድ ደረጃ ያደረሳቸው ናቸው። ሁለተኛ ፖሊሶች ጋር ግጭት ነበረባቸው፣ በጣም ግጭት ነበረባቸው በብዙ ቦታ። ከፖሊስ ጋር ለመኖርም የፖሊሱን የሚያስተዳድረው ሕግ ሀገሩን የሚያስተዳድረው ሕግ ምን እንደሆነ በትምህርት ቤት በነበሩበት ጊዜ አልተማሩትም። አንድ ያገኘው ትምህርት ይሄ ነው በዚያን ጊዜ። ሌላው በመንግስትም ደረጃ ያን ጊዜ መንግስት የሚባለው እንግዲህ በየክፍለ ሀገሩ የነበሩ መንግስትን ወክለው የሚያስተዳድሩ ናቸው። እነዚህ ለአስተማሪዎቹ የሰጧቸው ክብር በጣም ዝቅተኛ ነበር።
አንድ ሁለት ቦታ በአመቱ ክፍለ ሀገሩ ግብዣ ይጋብዛል። ይሄ ታወቁ ሰዎች እና ለኔ እንደነገሩኝ በዛ በጽሁፍ ነው ቀረበልኝ። ሴትኛ ዳሪዎች እንኳን ሲጋበዙ መምህራን አይጋበዙ ነበር የተባልኩት። ይሄ እንግዲህ እንትን ቅስም የሚሰብርና ክብራቸውን የሚነካ እንዲ ሲሆን እዚህ ምን ላረግ ነው የምቆየው? ይሄ ላውታ በማር ይሻላል ይያሉ የኔ ማስተማር ስራቸውን እየለቀቁ ትምህርት ሚኒስቴር የተራቆተበት ጊዜ ነው። እና ጥናቱ ይሄ ነበር ያለው። በመሰረቱ ጥናቱ ይሄ ነው። እሱ ጥሩ ጊዜ ነበር ለኔ። እንደውም አገሩን ይጎበኙበታል በዛው። አቆ ይሄ ነው ለኔ ይሄ ነው። አየሁ እንጂ ከኤርትራ ጀምሬ እስከ ሞያሌ እንደላንደር ሁት ከደሞ ከወለጋ ከጀምሬ ከግንቢ ጀምሬ እስከ ሶማሌ ድረስ ሁሉንም አየሁ ማለት አልችልም። ግን በየቦታው ይሄ ክፍሎቹ ምን እንደሚመስሉ የክፍሎቹ የሚሰጡት ትምህርት እንዴት እንደሆኑ እና ያስተማሪዎቹንም ችሎታ ምናምን ለመመዘን እድል አግኝቻለሁ። ከዩኒቨርሲቲ ወደ ለቀቁበት እንሂድ። እሺ። ለንጉሱ ደብዳቤ ጽፋሉ። መምህራኑ እርሶ ጋር መልቀቂያ ያቀርባሉ አንዳንዶቹ። እርሶ ስር ያሉ ዩኒቨርሲቲው አመራር አንተስ? እሱ እንግዲህ ሁለት ተፈላየ ጉልላት የተተኩበት ነው። አውቃለሁ ገባኝ። እሱ እንዴት ነው የተደረገው? በዚያን ጊዜ እንግዲህ በዩኒቨርሲቲ ውስጥ ብዙ ችግር ነበር። በእኛም ላይ ብዙ አይነት ወቀሳ ነበር። በተነሳ የአስተዳደር ምክትል ፕሬዝዳንቱና የአካዳሚክ ምክትል ፕሬዝዳንቱ የሥራ መልቀቂያ ያቀርባሉ። እኔ ጉዳዩን መርምሬ ተከታትዬ ለቦርዱ አቅርቤ አስፈቅዳለሁ። ዶክተር ፋሲልና ዶክተር ሙሉጌታ፣ ዶክተር ፋሲል ያስተዳደሩ፣ ዶክተር ሙሉጌታ የአካዳሚክ ምክትል ፕሬዝዳንት ነበሩ። እነሱን ቀበላለሁ። እኔ ደግሞ ቀጥዬ የሥራ መልቀቂያን ለቦርዱ አቀርባለሁ። ለቦርዱ አቀርባለሁ። ቦርዱ ለጊዜው ቢያንገራግርም በዚህ ሁኔታ መቀጠሉ ጥቅም አይኖረውም፣ ብንቀበለው ይሻላል በሚል ቦርዱ መክሮ ለጃንሆይ ሐሳቡን አቅርቦ አስፈቅዶ ይቀበለኛል። እኔም ጃንሆይ ጋር ሄጄ እነሳለሁ እና ምክትል እስኪመጣ ድረስ ቆይተ ብዬ ያው ዶክተር ታዬ በቅርቡ እንዲመረጥ ተደርጎ ዶክተር ታዬ ተክቶኝ ስራ የለቀቁ ለዚህ ነው የለቀቁት። እንግዲህ እርሶ በዛን ጊዜ ዩኔስኮ ውስጥ የቦርድ አባል ነበሩ? አዎ፣ የኤግዜኪቲቭ ቦርድ አባል ነበሩ። እንግዲህ በትምህርት ሚኒስቴር በኩል ነው የሚወከለው ዩኔስኮና በባህል። እንግዲህ ዩኔስኮ የኤግዜኪቲቭ ቦርድ ስብሰባ ይደረጋል። ያው ከስራ የተሰናበትኩ እንዳጋጣሚ ከስራዬ በማርች መስለኛል የተሰናበትኩት፣ በኤፕሪል ስብሰባ ይደረግ ነበር። ዩኔስኮ ስብሰባ ሄድኩ። ለእኔ ስብሰባ እዛው ስብሰባ ውስጥ ሆኜ የኢንተርናሽናል ካውንስል ኦን ኤዱኬሽን የሚባል አንድ ትልቅ ድርጅት ኒውዮርክ ውስጥ ያለ የተባበሩት ዩኤንዲፒ
ፎርድ ሮከፌለር ፋውንዴሽኖች ሌሎችም ያሉበት ስለ ከፍተኛ ትምህርት ሚና በልማት የሚል ለአፍሪካ ዩኒቨርሲቲዎች እርዳታ የመስጠት ጥርጣሬ ተነስቶ ነበር እና ያ ጥርጣሬ ተነስቶ ለምን ይህን ጥርጣሬ ለመቀበል ወይም ላለመቀበል ጥናት አይደረግም? ገንዘቡን ያጠፍታል በሚል ነው ለሌላ ጉዳይ ጥቅም ላይ አልዋለም። ምናልባት ለዩኒቨርሲቲ ውስጥ ፈንታ ለዝቅተኛ ደረጃ ብንሰጥ እንዲህ እንዲህ የሚል ነገር ተነስቶ ውይይት ተሲካሄድ በሉ እንግዲህ ይህንን የሚያጠና ኮሚቴ ይቋቋም ሲባል ሶስት ኮሚቴዎች ይቋቋማሉ። የአፍሪካን ዩኒቨርሲቲዎች ጉዳይ የሚያጠና ኮሚቴ፣ የእስያ ዩኒቨርሲቲዎች እና የላቲን አሜሪካንን የሚያጠና ተብሎ እኔ የአፍሪካኑን ሊቀመንበር ሆኜ እንዳገለግል እመረጣለሁ። በጀትም እዛው እንዳለሁ በጀት ሰርተህ ላክተብዬ ሰዎች መርጬ የስራውን ሁኔታ መርጬ ልኬ ይህንን አተቀብለውልኝ ስራውን እንድከታተል ፈቃድ ይሰጠኛል፣ በጀትም ይሰጠኛል። ጽፈት ቤትም እዛው ያለሁበት ሆቴል ፓሪስ ነው፣ ፓሪስ ነው። ቱሬን ሆቴል የምትባል አንዲት ሆቴል አለች። ድሮ የመጀመሪያው የትምህርት ሚኒስትር ማን ናቸው? ብላቴንጌ ተሳለ ጸዳሉ ናቸው። ብላቴንጌ ተሳለ ጸዳሉ እሳቸው ከደሞ ጣሊያን ከሄደ በኋላ የመጀመሪያው ትምህርት ሚኒስትር የሆኑት አሉ። ደጃዝማች መኮንን ደስታ በትምህርት ሚኒስትርነት ያገለገሉ በኋላ እሳቸው የቆዩባት ሆቴል ናት። ሆቴል ቱሬን የምትባለው እና እንዳጋጣሚ የሆቴሏ ባለቤት ፈረንሳይዋ ተወዳቸዋለች። ትልቅ ሰው ነበሩ፣ ጨዋ ሰው ነበሩ። ትረኛለች ስገባ ኢትዮጵያዊ ና መኮንን ስለ እሳቸው ታወራኛለች። ጨዋ ነበር፣ እንዲህ ነበር እና እዛው እንድቆይ ተደረገ። እሷ ከፍተኛ ክፍል ሰጠችኝ፣ መኝታም ቢሮም ሆነልኝ። እዛ ሆኜ ይህንን የአፍሪካን ጥናት ዞሬ በአፍሪካ ናይጄሪያ፣ ጋና፣ ኮንጎ፣ ታንዛኒያ አንድ ሰባት ሀገሮች ሄጄ አይቼ ዩኒቨርሲቲዎች ኮሚቴ አቋቁሜ ከነሱ ጋር ውይይት አካሄደን አንዳንድ ጽሑፍ እንዲጻፉ አድርገን እኔም ስለ ዩኒቨርሲቲው አገልግሎት ፕሮግራም አንድ ጽሑፍ አቅርቤ ይህንን ውይይት አካሄደን ስለ አፍሪካ አንድ ሪፖርታችን አጥንተን አልጽፌ እሱን ይዤ ሄጄ ሰጥቼ ከሰጠው በኋላ ነው ወደ ኢትዮጵያ ተመለስኩ። እንግዲህ በዚህ ጊዜ ያው ደርግ መጥቷል። ደርግ መጥቷል። አዎ ደርግ ገብቷል። የመጀመሪያው የባህል ሚኒስትር ሆነው የተሾሙት እርሱ ነው እንዴ? የባህል ሚኒስቴር ሲቋቋም? አዎ የባህል ሚኒስቴር ሲቋቋም ከቀደም ብሎ እንደነ ክቡር አቶ ተክለ ጻድቅም ከሌ በፊት ነው የተሾሙት። ክቡር አቶ ከበደ ሚካኤልም ተሾመዋል። እኔ የተሾምኩት ከደርግ ከመጣ በኋላ የባህልና የወጣቶች እንደውም የባህልና የወጣቶች የስፖርትም አለበት። አዎ የባህል የስፖርትና የወጣቶች ጉዳይ ሚኒስትር ተብሎ ተሰየመ። እኔ በዚህ አገር አልነበርኩም። ገብቼ ቁጭ ብዬ አንድ 3 ቀን ካሳለፍኩ በኋላ አንድ ቀን በራዲዮ ዶክተር አኪሉ ሀብቴ የባህል ሚኒስትር ተሾሙ ተብሎ ባለቤቴ ሰላማዊት ና ይሄንን ወሬ ሰማተኛል እና የጄ ሰማ ለባህል ሚኒስትር ተሾማል። ገረመኝ። አልጠየቅኩም፣ አላቀውም። እንግዲህ ጉዳዩ ችግር አለበት መሆኑን ተረድቻለሁ። ጀነራል ተፈሪ ባንቲ ጋር ሄጄ እንዴት እንደዚህ አንድ የመንግስት ባለስልጣን ዝም ተብሎ እንደ ሳይጠየቅ ሳይነገረው በራዲዮ እንዴት ይሾማል? እኔ እንዳጋጣሚ እንዲህ ዩኒስኮ ውስጥ እንዲሰርቼ ምን ብዬ ደግሞም ከፋውንዴሽኖች ደግሞ በዩኒቨርሲቲ ውስጥ ስመለስ ፕሮግራም የጀመርኩትን ፕሮግራም በሪሰርች እንድቀጥል ወደ 60 ሺህ ብር አስፈቅጄ ነው የመጣሁት። እንዴት እንዲህ አይነት ነገር ይሆናል ስላቸው አርፈው ይቀመጡ አሉ። አርፈው ይቀመጡ መቼስ እኔም እንደርሶ ባይሆን ድራማቲክም ባይሆን እኔም እንደርሶ ሳልነገር ነው የተሾምኩት የሚባለው እኛ ወታደሮች አገር ለማዳን ደረታችንን ስንሰጥ ፈቃድም ጠይቃለን። ለምንድን ነው ሚኒስትር ሆኖ ሲሾም ፈቃድም ጠይቀው ዝም ብለሽ ሾም ተብሎ በደርጎቹ ተወስኖ የተሰጠ ስለሆነ
አርፈው ይቀመጡ። ጉዳዩ በረድ ካለ በኋላ ባይሆን እንግዲህ የሚሆነውን ነገር ይታያል። ይህንን የሮከፌለርን ፋውንዴሽን ገንዘብ ነገር እርሱን እንግዲህ የሚቻል ከሆነ ወደፊት ይጠቀሙበታል፣ ያለበለዚያም ፋውንዴሽኑ ይቅርታ ይጠይቁ ብለውኝ ቤህ ተቀበልኩ። እና ባህል ሚኒስቴር ከጤና ጥበቃ ሚኒስቴር በታች የድሮ ስራ ሚኒስቴር ነበር። ስራ ሚኒስቴር ጎን ጎን እዛ ነው ስራ የጀመሩት እርሶ። ተማሪ ነኝ ያልገባኝ የምታውቁ አስረዱኝ። ዶክተር አክሊሉ እንግዲህ ስፖርቱ ላይ አቶ የድነቃቸው ተሰማ ነበር የሳቸው ማለቃ ነው ትልቁ። አዎ የስፖርት ኮሚሽን አለቃ። ያሞ ከዚህ ላይ ደግሞ የወጣቶቹን ጉዳይ ያፋፉሙት ነበር። እንግዲህ ያን ጊዜ የነበሩ የወጣቶቹን ጉዳይ ለማቋቋም ይሻል። እኔ ደግሞ ማላቀውን ነገር ዝም ብዬ ተነስቼ እንደው የወጣቶች ጉዳይ ሲባል ምን ማለት ነው የወጣቶች ጉዳይ የሚባለው ብዬ ችላ አብየዋለሁ ለነገሩ ለጊዜው። ብቻ በመጨረሻ ላይ እሱ መልክ ይዞ አልተቋቋመም። ሁለት ዓመት ሰሩ ግን እዛ ሲሰሩ እንግዲህ ከብዙ ሰዎች ጋር የሚገናኙ ይመስለኛል። እናቱ ጸጋዬ ገብረ መድን ቋሚ ተጠሪ ነበሩ ሳቸው? አዎ ቋሚ ተጠሪ ነበረ ጸጋዬ። አዎ ገብረ ክርስቶስ ደስታ? አዎ ገብረ ክርስቶስ ደስታ ወጣ ክርስቶስ አፈወርቅ ተክሌ። እሱ ዘው ባህል ሚኒስቴር ውስጥ አንድ ቢሮ ነበረው። ጸጋዬም በኋላ ብሔራዊ ቲያትር በኋላ ብሔራዊ ቲያትር ቲያትር ይሆነ በፊት ቀዳማዊ ኃይለ ሥላሴ። ደግሞ ባህል ሚኒስቴር ውስጥ ደግሞ ቋሚ ተጠሪ ነበር። እሱም እዛ ነበር። የብሔራዊ ቲያትር ሰራተኞች ሲያመጹ እዛ ነበር? አዎ ነበር። አመጽ ከተሎታል ማለት ነው ዶክተር አክሊሉ? ከተለኛ ለጣ እና
የሆነ ሆኖ የባህል ሚኒስቴሩ ይህን ያህል ብዙም አልቆየሁበትም። ሁለት ዓመት ነው? አዎ፣ አልቆየሁበትም። ደግሞ ምምልሽ እንትኑ አልተስማማኝም። ለምሳሌ እንደው ከመሬት ተነስተው የኢትዮጵያና ሰሜን ኮሪያ የስምምነት የወዳጅነት እንትን የዚህ ኮሚቴ ሊቀመንበር ይሁኑ ይባላል። እንዲሁ ከመሬት ተነስቶ እንዲህ አይነት ነገር የሚባልበት ጊዜ ስለነበር አልተስማማኝም። እንዴት ለቀቁ ታዲያ? ያ ደግሞ ራስን የቻለ ታሪክ ነው። እኔ የተለቀቅኩበት ይመስለኛል ዋናው የዓለም ባንክ ለኢትዮጵያ ብድር ለመስጠት በሚዘጋጅበት ጊዜ አንደኛ ይሁን ሁለተኛ ይሁን አላውቅም፣ ሚስተር ማክናማራ ኢትዮጵያን ለመጎብኘት ይፈልጋሉ። ያን ጊዜ በሚፈልጉበት ጊዜ እኔ እንዳጋጣሚ የዩኒቨርሲቲው ፕሬዚደንት ነበርኩ። ፕሮግራም ውስጥ ዩኒቨርሲቲውን አላገቡትም፣ በፍጹም አላገቡትም። አንድ የማታ ምሽት ኮክቴል ላይ እጠራለሁ። ስጠራ ማክናማራን እዛ አገኘዋለሁ፣ ተዋወቀዋለሁ። በኋላ ያክሊዮ እባላለሁ። የት ነው የምትሰራው? ዩኒቨርሲቲው ነው የምትሰራው? እሱ ደግሞ ዩኒቨርሲቲ ነው ስለው ደስ አለው። በኋላ ጠያቀኝ ብዙ ጥያቄ ስለ ዩኒቨርሲቲው። እኛ ደግሞ በፕላኒንግ ብዙ አድቫንስ አድርገን ነበረ፣ ተራምደን ነበር። እንዲህ እያደረግን ነው እና የዩኒቨርሲቲው ፕላን ይህንን እርዳታ ካገኘ ይህን ሊያደርግ ይችላል የሚለውን ነገር የተዘጋጀንበትን ነገርኩት። ታዲያ ለምንድን ነው አንተ እንደጎበኝ ያልተደረግኩት ይለኛል። እንግዲህ ሚስተር ማክናማራ ይህንን አንተ አስተካክለው አንተ ነግረዋለሁ። እዛው አጠገቡ ነበረ ኮሎኔል ማነው የእሱ ኤደካ ይጠራውና ፕሮግራም ውስጥ ዩኒቨርሲቲው እንዲገባ አድርግልኝ ይለዋል። ዋላ አንተ ዶክተር አክሊሉ አንተ ነህ ይህን ነገር የቆሰቆስከው አይደለህም ይለኛል። አይ እኔ ዩኒቨርሲቲው ቢጎበኝልኝ ደስ ይለኛል፣ ግን የሚቻል ከሆነ አድርግልኝ ይለዋል። እሱ በቀላሉ አለቀቀውም። ደስ ብሎት ኖሮ አለካ የዩኒቨርሲቲው በቅድ የመስራቱን የሆኑ ነገር ከአራት ቀን በኋላ ይሆን ከሶስት ቀን በኋላ ዩኒቨርሲቲው ጠዋት ይመጣል። በጠዋት በሁለት ሰዓት እኛ በሁለት ሰዓት ተዘጋጅተን ጠበቅ ነው። የዩኒቨርሲቲውን ፕላን በሙሉ በቅድ ነገር ነው። ለእኩል ሰዓት የመጣ ሰውዬ እስከ አራት ሰዓት ድረስ እዛው እኛ ጋር ቁጭ ብሎ አዳምጦ ሄደ። ተዋወቅን። ከተዋወቅን በኋላ የዩኒቨርሲቲ ፕላን በዚህ በሰረት የሚሰራ መሆኑን ካወቀ በኋላ ወደ አሜሪካ ሲመለስ በአፍሪካውያን ሬፕሬዘንታቲቭ መካከል ለምንድን ነው ከአፍሪካውያን መካከል አንድ ጥቁር እንኳን ዲሬክተርነት የማይሾመው የሌለው? እንዴ ቦታ የለኝም፣ ቦታ ሳገኝ አደርጋለሁ ይላል ይመስለኛል፣ ቃል ይገባል። እና በኋላ እንዳጋጣሚ የኤዱኬሽን ዲሬክተር የነበረው ባላንታይን ያኔም አብሮት ከሱ ጋር መጥቶ ነበርና ያን ጊዜ ይኸውልህ እድሉ ይሄ ነው ብሎ ይነግረዋል። እኔን ይጋብዘኛል። ደብዳቤ ይጽፍና ለመንግስት ዶክተር አክሊሉን እንድትሰጡ ይባል። በዚህ አማካይነት ዋናው ይሄ ነው እንደሆነት እድል ያገኘሁት። እንግዲህ ያኔ በማክናማራ ምክንያት የወጡ ይኸው እስከ ዛሬ ድረስ እዚሁ 40 ዓመት እዛ ይሰራሉ። የትምህርት ዲሬክተር ይሆናሉ እንደተባለው። እንግዲህ ከዛ ቀጥለው ደግሞ ወደ ዩኒሴፍ ይሄዳሉ። እዚሁ የትምህርት መስመር ላይ እንግዲህ የዓለም ባንክ ስራ መቼም ያው የትምህርት ፕሮግራሙን ፖሊሲ ማካሄድ ነው። ያው ትልቁ ስራ ሰራሁ ምለው በዓለም ባንክ ውስጥ የባንኩ ለከፍተኛ ትምህርት ብድር ሲሰጥ ምን አይነት ፖሊሲ ለሚከተል ዩኒቨርሲቲ ነው ይህ ባንኩ የሚያበድረው የሚለውን ፖሊሲ ሰርተናል። በዛ ላይ ያንን ከመስራቴ በፊት እስካሁን ድረስ ባንኩ የሰጠው የትምህርት ፖሊሲ ምንድን ነው ግምገማ እንዲያካሄዱልኝ አንድ ኮሚቴ አቋቋምኩና ከአፍሪካ 2፣ ከእስያ 1፣ ከላቲን አሜሪካ 1፣ ከአሜሪካን 1፣ 5 ሰዎች አድርገን ኮሚቴ አቋቁመን ዞረው ሳምፕል የሆኑ የትምህርት ዳታ ብድሮቹን ሄደው እንዲጎበኙ አድርገን በሩ በእናንተ እምነት የዚህ ፖሊሲ ምን መሆን አለበት የሚለውን አጥንተው አቀረቡልኝ። እኛ በዛ ላይ ተመስርተን ፖሊሲ ሰርተን ጨርሰን በዚህ ላይ ይህንን ተመስግነን ነው የወጣ ነው። በዚህ ይህንን ፖሊሲውን በዚያን ጊዜ ከተደረጉት ነገሮች አንዱ የትምህርት እድል ለዓለም ሕዝብ እንዴት ይዳረስ የሚለው እንግዲህ መሰረታዊ ጥያቄ ነው። ትምህርት ለሁሉም የሚለው ኤዱኬሽን ፎር ኦል። እዛ ላይ እንግዲህ የዩኔስኮ
UNICEF, UNDP, World Bank. እነኝ በመሰረቱ እነኝ ሆነው ሌሎችን ፋውንዴሽኖች አውራ ሆነው ባንኮክ ላይ ስብሰባ እንዲደረግ ተደረገ። አንድ ስብሰባ እጅ ተካፍዬ ያን ሲጨርስ የዩኒሴፍ አለቃ ደግሞ እዛ ተዋወቀኝ እና እሱ በላሁን መጥ የዩኒሴፍን ፕሮግራም አዘጋጅልን አለኝ። የትምርት አዎ። እንግዲህ እኔ ደግሞ እሱን ጥሩ ድር መሰለኝ፣ ምክንያቱም እስካሁን የሰራሁት በከፍተኛ ደረጃ ስለሆነ ያ ደግሞ በከፍተኛ ደረጃ ደግሞ ትምርት ሁሉ የሚዳረስ ከተባለ ከታች ነው መነሳት ያለበት። አዎ። እዚህ ደግሞ እዛ አገለግል ቁርሻሎ ከስኮታ እንግዲህ አንድ ቦታ ላይ ትዝ ይለኛል እኔ በዚህ በመጽሐፎም ላይ ያየሁት ይመስለኛል ብዙ ጊዜ ጥናቶች በትምርትም ይሁን በምን የሚደረጉ ጥናቶች አውሮፓን ወይ ምዕራብን ይመለከታሉ አፍሪካን ችላ ይላሉ ሚል ነገር የተናገሩት። አዎ። እኔ መቼም ምንሽ ምንም ጥርጥር የለውም እኔን እዛ ሲጋብዙኝ አፍሪካን ወክዬ ነው። እነሱ እንዲነግሩኝም አልፈልግም። ስለዚህ የሚዘጋጀው ፖሊሲ ለአፍሪካ እንደሚስማማ ሆኖ መዘጋጀት አለበት። እና ለአፍሪካ እንደሚስማማ ደግሞ ሆኖ ሲዘጋጅ አፍሪካ ራሳቸው እንዲችሉ እንግዲህ ራስ መቻል የሚባለው ነገር አስመልክቶ ነው መሰራት ያለበት በሚለው ነው ማምነው። እስካሁን ድረስ የተሰጡት የትምህርት ፕሮግራሞች ደግሞ በእውነቱ ብዙዎቹ የውጭ አገሮችን የትምህርት ሰዎች ያዳበሩ ናቸውና ምናልባት አቅጣጫው መለወጥ አለበት ወደሚል አዘን ብለን ነው እንግዲህ። ጥሩ ስራ ይሰሩ ይመስለኛል በዛ። ምክንያቱም ዩኔስኮ ውስጥ በታሪክ ጥናት ራሱ አፍሪካን የማካተት ነገር ይታያል። አሁን የአፍሪካ የታሪክ መጽሐፍ ቮሊዩም 8 ቮሊዩም አዎ መጽሐፍ የተጻፈው እኛ ከገባን በኋላ ማለት ዩኔስኮ ከገባን በኋላ። አዎ። እና ይሄ ትልቅ አስተዋጽኦ ነው የአፍሪካን መመልከት። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የጨዋታ እንግዳ ነው። የዛሬው እንግዳችን ዶክተር አክሊሉ ሀብቴ በሁሉም
እሺ ኢትዮጵያን ልጆች ያስተማሩ ኢትዮጵያውያን መምህራንን በመጽሐፍ ውስጥ ባርነቆት ያነሳሉ። ትክክለኛ ነገር ነው። ብዙዎች በእግር በበቅሎ ቀደም እንዳነሳለው እየተጓዙ አስተምረዋል ለኢትዮጵያን ልጆች። ከነዚህ መካከል ጥቂቶቹ ይነሱ ቢባል እርሷን የሚያነሷቸው ኪሩቤል በሻህን ማንሰላቸዋል፣ ወጋለዋለሉ፣ በትረጻድቅ ነው በትረጻድቅ። አዎ እነኚህን ያነሳሉ። የንግድ ስራ ትምህርት ቤትን ካቶ ሰይፉ ፈለቀ ውጭ ማሰብ አይቻልም። ቴጌመነን ትምህርት ቤት ሲነሳ ወይዘሮ ስንዱ ገብሩና ለልቲ ሩት ደስታ ይነሳሉ። ፕሮፌሰር አስራትን እስቲ ለምንድን ነው እነዚህን የሚያነሷቸው? አዎ እንግዲህ መቼም ውነትም ለኢትዮጵያ ትምህርት ቁም ነገር የሰሩት እነዚህ በባላ ሀገር ውስጥ በመደብ ሆነው ሲቻል በቀን አንድ እንጀራ እየበሉ ያገለገሉት መምህራን ናቸው። ለኔ ለምን ቢባል በሰፊው ታሪካችን የትምህርት ታሪክ ተቀጣጥሎ እንዲሄድ በማድረግ ትውልዱ የመማር ችሎታ ብቻ ሳይሆን በትምህርቱ ደግሞ የማሰብና የመመዘን ችሎታ ያተረፈ ይመስለኛል። ስለዚህ ነው እኔ በተቻለ መጠን ሚዛን ባለው ሐሳብ ብንናገር ትርጉም ያለው ምስጋና ማቅረብ የሚገባን ለነዚህ ነው ነው ምለው። እነዚህ እንግዲህ በቀድሞ የነበሩ መምህራን ናቸው። በዘመናዊ ትምህርትም ደግሞ ሲመጣ አሁን ጃንሆይ ለከፍተኛ ትምህርት ያደረጉትን በሰፊው ጽፌ ያለው ጃንሆይን በጎን ሆነው የረዱ ያገለገሉ ብዙዎች ናቸው። እነኚሁ ደግሞ መነሳት አለባቸው። ጃንሆይ አንድ ሰው ናቸው። በየክፍለ ሀገሩ፣ በየከተማው፣ በየትምህርት ቤቱ ከትምህርት ቤት ከተቋቋመ በኋላ የሚካሄደውን ትምህርት የሚከታተሉ ዋናዎቹ እነዚህ ሰዎች ናቸው። በዚህ የተነሳ እነዚህ ሰዎች መታወስ አለባቸው ባይነኝ እኔ። ይህንን ያልኩት የእኛ ሀገራት ትንሽ አንድ ባህል ያለው አብዛኛውን ጊዜ ወደ አለቃ እናዘንም ብላለን። ወደ አለቃ ምስጋናም ሲሆን ሁሉም ወደ አለቃ፣ እንዲሁ ሌላውም። ያ አለቃ ደግሞ እርግጥ ጀግና ጀግንነቱን የሚያስመሰክርበት አጋጣሚ ይኖራል። አስተማሪ ግን በራሱ ከቦታ ቦታ ሄዶ ልጆቹን ስለሚወድ አስተዋጽኦ ያደርጋል። በዚህ ምክንያት ነው እነዚህን መምህራን አሁን አቶ ወጋለው አለሉ በሲዳሞ ክፍለ ሀገር በኋላም በገምጎፋ ክፍለ ሀገር የታዩ አባት ናቸው። ስለ ትምህርት ያስተማሩ ስለ ትምህርት ማስተማራቸውን ደግሞ የሚገርመው ሰዎች ሁሉ ይናገራሉ። ለቅሶ ቤት ሄዶ አሉ ለቅሶ ተለቅሶ ቁጭ ከተባለ በኋላ ዝም ሲባል እንዲሁ ዝም ከምትሉ አንዳንድ ነገር ልንገራችሁ ብለው ተነስተው ስለ ትምህርት ልጆቻችሁን ትምህርት ቤት ልካላችሁ ሁን እዚህ አላችሁ ስንታችሁ ትምህርት ቤት ልካላችሁ ልጆቻችሁን ትምህርት ቤት ላኩ ብለው ስለ ትምህርት በየሄዱበት ስለ ትምህርት ይናገራሉ። ገበያ ሄደው ገበያተኛው መካከል ስለ ትምህርት ይናገራሉ። ጃንሆይ ጋር ሲሄዱ ጃንሆይ ትምህርት በዚህ ክፍለ ሀገር እንዲቋቋም እንዲደረግ ብለው ያስተምራሉ። ያው በመጨረሻ ላይ እንድቀድም እንዳነሳን እንደነ አቶ ተሾመ ገብረ ማርያም ያሉት ወጣቶች እና አቶ ሳህሉ የሚባሉት ሌሎቹ ነበሩ። እነዚህ አቶ ደምሴ የሚባሉት ከዛ ወጥተው በተፈሪ መኮንን ትምህርት ቤት ተምረው ያው ትልቅ አስተዋጽኦ አድርገዋል። ሌሎችም በእሳቸው ደረጃ እንዲሁ እንደው እኔ ስለማውቃቸውና በአይኔ ስላየኋቸው በአካባቢያችን ስለኖሩ ነው እንጂ ብዙ ያላየናቸው መምህራን ሞልተዋል። እነኚሁን ማሰብ ያስፈልጋል። ደግሞ ሁልጊዜ መሞገስ ያለበት አስተዋጽኦ ያደረገ በአንድ ሰው ብቻ ሊሆን አይችልም። አንድ ሰው ሊመራ ይችላል። አንድ ሰው ፕሮግራም ሊያወጣ ጠቅላላውን እቅዱን ሊመራ ይችላል። ግን ያንን ፕሮግራም አስተባብሮ መልክ አስይዞ እንዲፈጸም ሊያደርግ የሚችል ህዝብ በርከት ያለ ሰው ነው እና ይህን ያደረጉ ናቸው እና እነኙን ሰዎች እናስታውሳቸው ለማለት ነው። በጠቅላላው በእውነቱ እኔ እንዳውም ትንሽ ነው ያነሳሁት። ፕሮፌሰር አስራትን ያነሳሉ ከቀድሞቹና ሐኪም ወርቅነህን፣ መርሴ ያዘን ወልደ ቂርቆስን፣ ከበደ ሚካኤልን፣ አለቃ ታየን፣ ተክለ ጻድቅ መኩሪያ፣ ሐዲስ ዓለማየሁ አፈወርቅ ገብረ ኢየሱስ፣ ተክለ ማርያም ፋንታይ፣ ኪዳን ወልድ ክፍሌ፣
ላታግርማቸው እነዚህ ደግሞ እንግዲህ በጽሁፋቸው ከነ እኛም በልጅነታችን የተማርነው መናቶ ገብሬ ወዳጆ ለማ በገበያና ለማ በትምርት ቤት ነው። እነዚህ ሁሉ እንግዲህ ልክ ነው በየለውጣቶች በሚገባ ቋንቋ በራሳችን ቋንቋ ያንንም ይመጥን ጽሁፍ ስላዘጋጁ ነው እናስተውሳለን። ልክ ነው ደግሞም ፈርቀዳጅ ስለሆኑ ናቸው እነዚህ ሰዎች። በዚያን ጊዜ ቀደም እንዳነሳ ነው ወጀመሪያ እንዳነሳ ነው የኢትዮጵያ መመሪያ መጻፍ ባለበት ጊዜ ኢትዮጵያን መመራን ባለበት ጊዜ በብዙዎቹ የውጭ ሰዎች ወነበሩበት ጊዜ እንግዲህ እነኙ ናቸው እንደምሳሌ ሆነው እኛ ለምንጠለጠልባቸው ይቻላል እነኙ ሰዎች ነውና ስለዚህ እነኙ ሰዎች ማስተዋወስ አለብን ለማለት ነው። ያው እንደው የመመራን አስተዋጽኦ የሚከበርበት የሚዘከርበት የሚወሱበት የሚነሱበት ሳምንት ወር ቢዘጋጅ ጥሩ ነው። አሁን እዚህ ሀገር የብላክ ሂስትሪ ማንት ይላሉ የጥቁሮችን ታሪክ የሚዘግብ ያን ዶር በዓል ያዘጋጃሉ። የሴቶችም እንደዚህ ሆነ አይመስለኛል እና እኛም ሀገር የመምህራን የታሪክ ቀን ተብሎ የታሪክ ሳምንት ወር ተብሎ ቢዘጋጅ ጥሩ ነው። በጣም ጥሩ ነው ደግሞ እውነት በተለይ ወደ ኋላ የቀሩት ክፍለ ሀገሮች ወደ ኋላ ቀሩት ሲባል መገናኛ መንገድ ባለመኖሩ ሰው ሊገባ ባለመቻሉ ነው እንዲሁ ጫካ ውስጥ ወደ እንደተዳፈኑ የቀሩት ወደ ኋላ የቀሩት እንጂ እነኙ ሰዎች እድል ካገኙ በኋላ ይሆን አሁን ከሌላው ክፍለ ሀገር ጋር እኩል ሆኖ ይራመዳሉ። ስለዚህ በዚያን ጊዜ መኪና ሲገኝ ድረስ መንገድ ሲገኝ ድረስ እንጠብቅ ሳይሉ በግራቸው በበቅሎ ይሄዱትን ማስተዋወስ ይገባናል። ያስፈልጋል በገበቴ ተሻገሩ ይባላል። እንግዲህ ገበቴ እንዴት አርጎ እንደሚያሻግር አላውቅም ወንዚውን ምን ይሁን። ዶክተር አክሊሉ አሁን በአሜሪካ በማህበራዊ አገልግሎት ስራ ንቁ ተሳታፊ ነዎት። የቅድስት ማርያም ቤተክርስቲያን ቦርድ ውስጥ አሉበት ይመስለኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመናን ዓለም አቀፍ ማህበር ቦርድ አባል ነዎት። ይሄ ማህበር 10 አመት ሆኖታል። ደግሞ በዚሁ ልክ ደግሞ ሁሌም እንደው ግር የሚለኝ በጣም ብዙ ቤተክርስቲያን አለ። የተወሰኑትን እርግጥ ይገባኛል ሰፈሩ የተራራቀ ስለሆነ ለምእመናኑ ቅርብ መሆን ተገቢ ሊሆን ይችላል። ግን በየቦታው ከመበታተን ተሰባስቦ ጠንከር ያለ አሁን ወደ 34 ነው እና ምን አለ ይላሉ እዚህ በዋሽንግተን አካባቢ ያሉ ቤተክርስቲያኖች እና 10 ሆኖ ጠንካራ ቢሆን አይሻልም ወይ? ለምንድን ነው እንዲህ ያለ ነገር ያለው? ሁለተኛ ይሄስ የመመናን ዓለም አቀፍ ማህበር ምንድን ነው ስራው? እንግዲህ አሁን ትልቅ ጥያቄ ነው የጠየቅሽኝ። ጥያቄው አላማው ትልቅ ነው፣ ስራውም አድካሚ ነው። እግዚአብሔር ከፈቀደ ይደረስበታል። በነገራችን ላይ የቅድስት ማርያም ቤተክርስቲያን አሁን በቦርድ አላገለግልም፣ አሁን በምእመነት ነው የማገለግለው። የሆነ ሆኖ ቤተክርስቲያን ስለሆነ ቤተክርስቲያኑ ከመርዳት ወደኋላ አልልም። አሁን ደግሞ ያነሳሽው ከዚህ በተረፈ ሌላም ትልቅ ድርጅት ውስጥ ምሰራው በእኔ አስተያየት በኢጣሊያን ወረራ ጊዜ የኢጣሊያንን ወታደሮች ኢትዮጵያን እንዲወጉ የባረኩ የቫቲካን ጳጳሳት ለምንድን ነው ያሁኑ ፓፑ ለምንድን ነው ይቅርታ የማያደርጉት? ለኢትዮጵያ ፍትህ መገኘት አለበት የሚል ይህንን ለማድረግ ከሚደረጉት ነገሮች አንዱ ቫቲካን የኢትዮጵያን ሕዝብ ይቅርታ እንዲጠይቅ ያስፈልጋል። ሌላው ደግሞ በእውነቱ የሚገባ ካሳ መክፈል ያስፈልጋል። ብዙ ሰዎች የቆቃዳምን እንደ ትልቅ ካሳ አድርገው ይቆጥሯታል። ይሄ የኢትዮጵያ ሕዝብ የተጨፈጨፈው፣ የኢትዮጵያ ቅርስ የተዘረፈው፣ የኢትዮጵያ ቤተክርስቲያን የተቃጠለው በእውነቱ በብዙ ሚሊዮን የሚቆጠር ሀብት ቅርስ ነውና የተዘረፈው። ያንን ማስመለስ እንኳን ባንችል አሁን ያሉትን ለማቋቋም የሚረዳ የሚመጥን ካሳ ለምን አይከፈልም የሚል ጥያቄ በየአመቱ የምናቀርብበት ድርጅትም አለን። የኢትዮጵያን ቤተክርስቲያን በሚመለከት በእውነት እስከ መቼ ነው የኢትዮጵያ ቤተክርስቲያን ለሁለት ተከፍላ የምትኖረው? የኢትዮጵያን ቤተክርስቲያን በእውነቱ አንድ ናት። አሃቲ ቤተክርስቲያን ነው እንግዲህ የአባቶቻችን እያሉ ያስተማሩን። እንደዚህ የሆነውን ለምን ሁለት አገዛዝ ሁለት ስልጣን ሊኖረው እንዴት ይችላል? እስከ መቼ ነው የተከፋፍሎ የሚኖረው? እነዚህ ይቅር ተባብለው በእውነቱ በሚገባ የኢትዮጵያን ቤተክርስቲያን እንደገና ማጠናከር አይገባም ወይ?
የሚል ውይይት በቀጥታም በኔም ባይሆን ከኔም መሰል ስራ ከሚሰሩ ጓደኞች ይህንን ነገር ያነሳሱታልና መነሳት ያለበት ነው፣ መጠየቅም ያለበት ነው። አባቶችም በእውነቱ እስካሁን ድረስ እንዴት ዝም አሉ ይህንን ነገር ለምንድን ነው የማይቀጥሩበት ይቅርታ የማይደራረጉበት የሚባል ነገር ሁሉ አለና እንግዲህ መቼም ሰው የተቻለውን ነው የሚያደርገው። እግዚአብሔር እንግዲህ በፈቀደ ደግሞ ምናልባት ይህንን የምንፈልገውን ያደርግልናል ብዬ አምናለሁ። እንደዚህ ያለ ስሜት በልቡናችን እንዲሰጠን አባቶቻችንን እንማጸናለን። ጥያቄው ቀርቧል። ጥያቄው በሰፊው ቀርቧል። ብዙ ምእመናን እየጠየቁት ነው በየጊዜው። ደግሞም በእውነቱ መጠየቅ አያስፈልግም። እንዴት የኢትዮጵያ ቤተክርስቲያን አባት የሆነ ሁለት ተከፍሎ ሲያይ እንዴት ዝም ይላል በእውነቱ። እና ይህንን ነገር እባካችሁ ዳሱን፣ ይቅርታ እንደራረግ የሚለውን ነገር በእውነቱ በጸሎት አስቡን ብለን መጸለይ አለብን። እኛ መጎትጎት አለብን። ከምንጠይቃቸው ጥያቄዎች አንዱ ይሄ ነው። ከማስፈልግ ነው።